ያስተኛ ነገር ወይ ደሞ እኔ ሸፍናለሁ ሂድ ወደ ቤት ግባይልና ወንጀሉን ይፈጽማል። ፖሊስ ለምን መታወቂያ ተጠየቅኩ ብሎ ለምንድነው ምንጨረጨረው? ባኮን ለጋራ ደነታችን ለፍተሻ ይተባበሩ እያለ ቆይ እኔ መጥቼ ነው መትፈትሹ ሲባል የዱላ ወርጅብኛ አንድ ሰውም ይደርስበት። የተደላደለ መኪና ላይም ወንበሩ ላይ ቁጭ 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 ያለው እንት በጣም ይበሳጫል። አገር የሚታመስበት የብርበራ ስርዓትስ ኬት የመጣ ነው? ያንድን ቤት ፖሊስ ገብቶ ለመፈተሽ በጣም ነው የሚሳቀቀው። ልጁ ላይ ደረሰበትን ይሄን ብቻ አዳምጠው መልስ እንዲሰጡ ይፈልጋለሁ። ነገገሩ ነገር ስላለ በቃ እኔ መጥሪያ የምትልክልኝ ታውቃለህ? መጥሪያ ተሰጠና በቃ መጥሪያ ላይከኝ እኔ ልመጣልችልም። ከዚህ ቦታ ታፍኜ ተወሰድኩ ብል አገር ይንጫጫል፣ ሰብአዊ መብት ይንጫጫል፣ ምን ይንጫጫል? ያኔ እኔ መፍትሄ ያገኛል ብሎ የሚያስቡ በ48 ሰዓቱ ፍርድ ቤት ሳይቀርብ ወስዶ ላጭቶ ካምፕ ማስቀመጥ በህገ መንግስቱና በሰብአዊ መብት ዜሮ ቶለራንስ ነው። ፖሊስ አይደራደርም፣ ህገ መንግስቱን አይጥስም። ብዙ ሰዎችን ለመልቀቅ በጣም በቃ እንትን ይጨቃል፣ አሁን ይጠፋል። ስለዚህ ህገ መንግስት ጣሳችሁ ማለት ነው። ህገ መንግስት አይጣስም። ፍርድ ቤት ይለቀቀ፣ ፍርድ ቤት ሲለቅ ገና ስለመስ ከለቀቀ ነው ለቀቀ። ግን የሱ ተጠያቂ ፕሮሲጀር አለዋ።